የማርያም ፋኖ ስደደብ አመጠው ስደደብ አመጠው መገኔ ያኮራሬል ፈንታ ስደደብ አመጠው እኔው የዘመነ ካሴን ስደደብ አመጠው የመሳፍን ተስፉን ስደደብ አመጠው መገኔ የምር ወዳጆን ስደደብ አመጠው መገኔ መገኔ ሻለቃ መከተ ስደደብ አመጠው እንደበር መሽላ እንዲገሸልጠው መገኔ ነው። እንደሚታወቀው ለረጅም ጊዜ እንግዲህ ስንደክምበት የነበረውን ከወንድሞቻችን ነጋ ብዙ ፈተናዎች ነበሩን። እነዚህን ፈተናዎች በመሀል ላይ ፈተና የነበረብን እንደምታወቀው ያው መንግስት ተኝቶ አያድርም። በተለያየ ሴራ በሰራቸው መንገዶች ለረጅም ጊዜ ፈተና ሆኖብን የኖሩትን ቅድሚያ ለአማራ ህዝብና ለአማራ ህዝብ ሲሉ ለተሰዉትና ለቆሰሉት ጓዶቻችን በማስቀደም በትላንትናው ዕለት አንድነታችንን ጨርሰናል ማለት ነው። ይህ በአንድነቱ ላይ ረዘም ላለ ጊዜ ውይይት ስናደርግ ቆይተናል። በትላንትናው ዕለት ተሳክቷል። ስለዚህ ይህ መሳካት በተለይ ለአማራ ህዝብ በውስጥም በውጭም ላለው አጠቃላይ ለኢትዮጵያ ህዝብና ለኢትዮጵያ ትልቅ ድል ነው፣ ብስራት ነው ብዬ ነው ማምነው። ብልጽግና ፋኖን አጥፍቼዋለሁ፣ አመራሮቹም ተከፋፍለዋል የሚል ተረቱን ሳይጨርስ የተሰማ የምስራችም ለብልጽግናው መንደር መርዶን ያሰማም፣ ለፍትህና ነጻነት ናፋቂው የኢትዮጵያ ህዝብ ደግሞ ደስታን ያመጣ ታላቅ ዜናም። የአምባሰልና የዞብል ተራሮችን ዋቢ አድርጎ የታሰረም የአንድነት ቃል ኪዳን ሚያዝያ 20/2016 ዓ.ም ዕለተ እሁድ የወሎ ፋኖች እንደ ጎጃምና እንደ ጎንደር ወንድሞቻቸው ታላቁን ብስራት ለአማራ ህዝብ ያሰሙበት ዕለት ሆኖ ተመዝግቧል። ከውርጌሳ እስከ መርሳ፣ ከማርዬ እስከ ጎብዬ፣ ከወልዲያ እስከ ራያ፣ ከደላንታ እስከ ላስታም ብልጽግናን ብርክ ብርክ ያሰኘ የአብሮነት ጉዞም ተጀምሯል። ይህ ቃል ኪዳን መነሻውን የወሎ ምድር መድረሻውን 4 ኪሎ ያደረገም የዘመናችን ታላቅ ተጋድሎ በአንድ ውል የታሰረበት የአማራ ልጆች ስምምነት ነው። የተወደዳችሁ ተከታታዮቻችን፣ በዚህ ዝግጅታችን ከሰሞኑ የወሎ እዝ ፋኖና የምስራቅ አማራ ፋኖ ወደ አንድነት መምጣታቸውን ተከትሎም በብልጽግናው አገዛዝ ቢሮዎች ውስጥ ስለተፈጠረው ውዥንብር እናነሳለን። የወሎ ፋኖች ወደ አንድ አደረጃጀት መምጣታቸው ለአማራ የህልውና ትግል ያለው ፋይዳ ከተሞክሮች በመነሳት የምንቃኝ ይሆናል። ሁለቱ አደረጃጀቶች ወደ አንድ ከመምጣታቸው ጋር በተያያዘ ያሉ መረጃዎችንም እናነሳለን። በአራቱም ግዛቶች ያሉ የፋኖ አደረጃጀቶች ወደ አንድ ጠቅላይ መምሪያ ለመምጣት ስለቀራቸው ጉዞም የምንለው ይኖራል። አብራችሁን ስትቆዩ ትርፋችሁ ብዙ ነው። ከ9 ወራት በፊት በወረሃ ሐምሌ መጨረሻና በነሐሴ ወር መግቢያ ላይ በአብይ አህመድ አሊ የሚመራው የብልጽግናው መንግስት በአማራ ህዝብ ላይ ይፋዊ ጦርነት አወጀም። ይህ ጦርነት ለአብይ የስልጣን ማጽኛ መንገድ ሲሆን፣ ለአማራ ደግሞ የህልውና ጉዳይ ነው። አማራው በጦርነት ከተሸነፈ ነጻነቱን አጥቶ በየአቅጣጫው የሚደርስበት ማንነት ተኮር ጭፍጨፋ ይቀጥላል። ጦርነቱን ካሸነፈ ግን ከራሱም አልፎ መላው ኢትዮጵያውያንን ከአምባገነንና ዘረኛ አገዛዝ ነጻ ያወጣል። ስለሆነም ጦርነቱ ባርነትን አሊያም ነጻነትን የሚያጎናጽፍ ነውና የአማራ ልጆች ላለፉት ወራት ህዝባቸውን ጨምሮ ያደጉበትን ዱርና ገደል፣ የተማሩበትን ከተማና መንደር ነጻ ለማውጣት እየታገሉ ዛሬ ላይ ደርሰዋል። የትግሉ ቀዳሚ ክፍል ለ30 ዓመታት የአማራ ትከሻ ላይ የተጫነውን ብአዴን ብልጽግና የተባለውን ሸክም ማራገፍ ነበር። ይህም በአንድ ሳምንት ውስጥ የተሳካ ተግባር ሆኗል። ያልጠበቀውና ያላሰበው የአማራ ልጆች ክንድ ያፈራረሰው የብልጽግናው ስብስብም ይልቃል ከፋለን ባረጋ ከበደ ተካም እና አብይ አህመድ ሀገሪቷ ያላትን ጦር ሁሉ ወደ ክልሉ አሰማሩ። ነገር ግን በአንድ ሳምንት እንጨርሰዋለን ያሉት ውጊያ
ሁለተኛ ክረምቱን ሊይዝ ነው። ታዲያ በዚህ ሁሉ መሃል በጦር ግንባር ማሸነፍ ያልቻሉትን የአማራ ህዝብና በውጊያ መርታት ያልቻሉትን ፋኖን ያሸነፉ ለመምሰል የተለያዩ ፕሮፓጋንዳዎች ሲሰሩ ከርመዋል። አሁንም እየሰሩ ነው። በዚህም ብልጽግና የራሱን ፋኖ አደራጀ፣ በሃይማኖት ስም ጦርነት አወጀም፣ አማራን ከሌላ ብሔር ለማጋጨት አሴረም፣ ፋኖ ተከፋፍሏል የሚል ድስኩርም ደሰኮረም። ይሁን እንጂ የሁሉ ጥረት ሳይሳካ ቀረም። የአማራ ፋኖችም እርስ በራሳቸውና ከህዝባቸው ጋር እየተናበቡ ታላላቅ ጀብዶችን መስራታቸውን ቀጠሉ። በዚህም ሳያበቃ በአካሄድ ደረጃ ያላቸውን ልዩነት እየሞሉ በአንድ ሊቆሙ ተማማሉ። በየግዛቱ ያሉ የአማራ ፋኖች የአንድነት ጉዟቸውን አንድ ብለው በጎጃም ምድር ጀመሩ። በጢስ አባይ የተደረገው የድማማ ዴክላሬሽንም ቀዳሚው የብልጽግና ቅስም ሰባሪ ውህደት በመሆን የአንድነት ጉዞን አወጀም። በመቀጠልም የሜጀር ጀነራል ውባንተ አባተ መስዋዕትነት ጎንደርን ከጎጃም ወሎን ከሸዋ እያናበበም ታላቅ ታሪክ ተጻፈበት። ዘመቻው ባንተም አይረሴ የድልና የአንድነት ዜናዎችን ለአማራ ጆሮ አሰማም። የአባይ ሸለቆች፣ የጎንደር አቀበቶች፣ የወሎ ሸጦች፣ የሸዋ ኮረብቶች በአንድነት የብልጽግና ጦር ሊያደሙ የአማራ ልጆችም በጋራ ተመሙ። ባሳለፍነው ሳምንት ሚያዝያ 16 ከወደ ጎንደር የተሰማው የአንድነት ጉዞ ደግሞ የብልጽግናን የፕሮፓጋንዳ ክንፍ አከርካሪ የሰበረ ነው። ችግሮቹን በሽምግልናና በውይይት መፍታት እሴት ያለው ታላቁ የአማራ ህዝብም የልጆቹን አለመግባባት በንግግር ቋጭቶ የአንድነት ጉዞን አብስሯል። ታዲያ ይህ የአንድነት ጉዞ ሚያዝያ ወር ሳያልፍ ወደ ወሎ ምድር ገብቷል። ከወሎ ቤተ አማራ ምድር ዋርካው ምሬ ወዳጆን ከኮነሬል ፋንታው ሙሀቤ ያስተቃቀፈም ታላቅ የምስራችም በዕለተ እሁድ ሚያዝያ 20 ተሰምቷል። ይህን የወሎ ዝና የምስራቅ አማራ ፋኖን ወደ አንድ መምጣት ሂደት ለየት የሚያደርገው ደግሞ የውህደት ፍላጎቱ ከፋኖቹ የመጣና በፋኖቹ ያለቀ መሆኑ ነው። በዚህ አጋጣሚ አንድነቱን የማይፈልጉ ኃይሎችም አሉ። የእነሱም ጣልቃ ገብነት ነው አንድነቱ እንዲወሎ ሲያጓትቱት የነበረው። ያንን በራሳችን ፍላጎት ቅንነት ሰብረን አንድነቱን ማንጣቱ ትልቅ ነው ትልቅነት ነው ብዬ ነው የማምነው። በሌላ በኩል ህዝባችንን ያስደሰትንበት አንድ እንዳንሆን ደግሞ እያደረጉንን የነበሩትን ሰዎች በውስጥ ይሁን በውጭ ያሉትን ሞራላቸው ማንነታቸው ክብራቸውን ወይም ያንን መጥፎ ድርጊታቸውን ቅስም የሰበረ ነው ብዬ ነው የማምነው። ይሄን ነው ለማለት የምፈልገው። እነዚህ ሁለት አደረጃጀቶች ወደ አንድነት ከመምጣታቸው በፊት በተለያዩ ግንባሮች የብልጽግናን ጦር በጋራ ገጥመው የጋራ ድል ያገኙ ናቸው። ለመነጋገር ቅርብ፣ ለመዋሃድ ዝግጁ የነበሩት የዋርካውና የኮሎኔሉ ልጆች አብረው ተዋድቀዋል፣ በአንድነት ተነስተዋል። ከወሎ ክፍለ ሀገር በአንዱ ግንባር ባለፈው እሁድ ምሽት ኮሎኔል ፈንታው ሙሀባና ዋርካው ምሬ ወዳጆ በጋራ ተቀምጠውም በአንድ እዝ መምጣታቸውን እንዲህ ነበር ለሮሃ ያበሰሩት። ዋርካው ምሬ ወዳጆ ላለፉት ጊዜያት ክፉ ደግ ሳንነጋገር ዛሬ ላይ ደርሰናል ሲልም ደስታውን እንዲህ አብስሯል። እሺ እናመሰግናለን። ያው እንግዲህ በዛሬው ዕለት የአማራ ሕዝብ ብዙ ኃላፊነት ብዙ አደራ ስላለብን የጓደኞቻችን አቅምም ስላለብን ለረጅም ጊዜ ብዙ ፈተና የነበረብንን የዚህ መከፋፈል ጉዳይ የሚያስደስተው ነገር ሁሉም ነገር በስሜት ሳንሄድ በስሌት እየተጓዝነ አንድ ቀንም መጥፎ ነገር ሳንነጋገር መጥፎ ነገር ምንም ዝም ብለን ሳናቅ ማንኛውም ነገር ተቋቁመን ዛሬ ወንድሞቻችን ጋር አንድ እንድንሆን እግዚአብሔር በፈቀደው ጊዜ የአማራን ህዝብ በሀገር ውስጥም በሀገር ውጭም ያለውን እና እዚህ በተለይ መከራ እያየ እየታገለ ያለው ሰራዊታችን ደስታው በጣም የተለየ ነው። ይህን ህዝብ ማየት የዛሬውን የሰራዊታችንን ደስታ
በሁለቱም እዞች በወሎ ህዝብ መስራቅ አማራ ፋኖ እዝ ላይ የነበረው ከባድ በደስታ የተዋጠ ነበርና ይህን እግዚአብሔር በፈቀደ በሰላም አጠናቀን ውለናል ማለት ነው። ኮሎኔል ፋንታው መሀባም